ቴሌቪዥን በህዝቡ ዘንድ ያለው ቅቡልነት ከፍተኛ እንዲሆን ካቻሉት ጥቂት ቴቤስ ሰራተኞች ውስጥ አንዱና ዋናው በርካታ አድናቂዎችን ማፍራት የቻለው ኑሩን ከአሜሪካ በሚል ፕሮግራም ወደ እሁድን ቤቤስ የተሸጋገረው አስፋው መሸሻ አንዱና ዋናው ነው መሸሻይሙት ይሙት የሚለው መላውና ሞቅ ደመቅ ሸብረቅ በሚሉት ንግግሮቹ ከህፃን እስከ አዋቂ ድረስ ይታወቃል ታዲያ ይህ ተወዳጅ የቴሌቪዥን ፕሮግራም አዘጋጅ ለመጀመሪያ ጊዜ ከልጁ እናትና ከባለቤቱ የተለያየበትን አሳዛኝ ምክንያት ተናግሯል። ከባለቤቱ ጋር ምን አጋጫቸው ኢቤስ ቴሌቪዥን ለአንድ ሳምንታዊ ፕሮግራም ምን ያህል ይከፍለዋል እድገት ውስጥ ኬንያ ታንዛኒያ ኡጋንዳና የተለያዩ የአፍሪካ ሀገራት ያደረገበት ሚስጥር ምንድን ነው እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን ከቆያችሁ ስለ እነዚህና ስለ አስፋ መሸሻ ላታውቋቸው ትችላላችሁ ብለን ያሰብናቸውን አዳዲስ መረጃዎች የምናጋራችሁን አል እስከ ፕሮግራማችን ፍጻሜ ድረስ አብሯችሁ ሰላማዊነታቸውን ቆዩ ገና በአፍላነት እድሜ ነበር ወደ ትዳሩ አለም የገባሁት ወጣትነት ሁሉም ነገር ልክ ነው የሚል ሳቢ እንዲኖረን ነገሮች ያስገድዱናል እኔም የዛ ገፈጥ ቃማሽ ነበር ሁሉንም ነገር የመሞከርና የማድረግ ፍላጎት ነበረኝ ይህ ባሪ ከባለቤቴ ጋር ሊያግባባን አልቻልም በየቀኑ በሚባል ደረጃ መጨቃጨቅና መጣላት ጀመርን የተለያዩ ሱሶችን እጠቀም ነበር ፈጣንና ከሰዎች ጋር ተግባቢ ስለነበርኩ ገንዘብን በቀላሉ ማግኘት ሚሳኔን አልነበርኩም የኔ ባህር መለወጥ እና ያልሆኑ ጓደኞችን መያዝ ሰላም የነሳት ባለቤቴ ከገባውበት የሚከብድ ህይወት ለማውጣት የቻለችውን ሁሉ ነገር ማድረግ ጀመረች ሀገሩ አሜሪካ ነው መውጣት ወደማይቻልበት ህይወት ለመግባት ምንም አያስቸግርም እኔም እዚህ ህይወት ውስጥ ተዘፍቄ ገባው ሚስቴም እኔን ከገባውበት ህይወት ለማውጣት ተያያዘችው ግን በቀላሉ የሚቻል አልነበረም መውጣት እንደ መግባት የሚቀል ነገር አይደለም አሉኝ የምትላቸውን አማራጮች በሙሉ ሞከረች ባለቤቴ አንድ ቀን አምሽቼ ወደ ቤት ስገባ የሆናል ብዬ አስቤ ማላቆን የፍርድ ቤት ትእዛዝ ይዛ ጠበቀችኝ አሁን እስካለው በትሜ ድረስ እንደዛ አይነት ድንጋጤ ተሰምቶኝ አያቅም ነገሮችን ለማብራራትና ለማስረዳት ሞከር እሷ ግን ከምናገራቸው መልካም ቃላቶች ይልቅ የማደርጋቸውን አሳፋሪ ተግባሮችን ትመለከት ስለነበር ልትሰማኝ አልወደደችም የወጣትነት አይምሮዌ በሱስ ደነዘዘ ማጣትና ትሂድ ምንም ችግር የለውም አይነት ቃላት ፍጹም የህይወቴን መስመር ለወጠው ብዙ እና ነገሮችን ማሳለፍ ለባለቤት የተሰጠ ጸጋ እንደሆነ ጠንቅቄ ያውቃለሁ በዛው ልክ ከቆረጠች የሚመልሳት አንዳችን ምድራዊ ኃይል እንደሌለ ይገባኛል ታዲያ በሕይወታችን ሁልጊዜ ነገሮች የሚገቡን ጊዜው ካለፈ በኋላ መሆኑ ፍጹም ያናድዳል ልጅን እንዳላይና ባለቤቴ ጋር እንዳልደርስ ፍርድ ቤቱ ውሳኔ ያስተላለፈብኝ እኔም በጊዜው ያን ያህል መጥፎ ስሜት አልተሰማኝም ነበር በእድሜ ላይ አመታትን በጨመርኩ ቁጥር ነገሮች ያብሰለስሉኝ ጀመር ልጅና ናፍቁት መቋቋም አቃተኝ ከሚስቴ ጋር ከተለያየን ከስድስት አመት በኋላ ሌላ ሰው እንዳገባች ሰማው ቅናትና ደስታ በአንድ ጊዜ ተሰሙኝ እጅ ላይ የነበረችውን እቁ በእንዝላልነት ማጣቴ ቅናት እንዲሰማኝ ያደረገኝ የኔ ምላት የደስታ የምንጭ የነበረችውን ስጥ መሞሸሯ ደግሞ ደስታ እንዲሰማኝ አድርጉኝ ነበር ይግባኝ ጠይቄ ልጅን በማነኛውም ሰዓት ማየት እንድችል ፍርድ ቤቱ ትዛዝ ተላለፈ እሷም ያለምንም አይነት ማቅማማት ማየት እንድችልና ትምህርት በሌለበት ጊዜ ዜ አብሮኝ እንዲሁ ልና እንዲያድር አመቻቸችልኝ ህይወቴ ታጓጓኝ ጀመር የምኖርበትን ሚስጥር አገኘውት የነበሩኝን እድል በመጠቀም ከልጄ ጋር መልካም ጊዜያትን ማሳለፍ ጀመርኩ ለልጄ ስል ሙሉ በሙሉ ጠቀማቸው ከነበሩ ሱሶች ራሴን አርቄ ህይወቴን እንደገና ሀብዬ መኖር ጀመርኩ የህይወት መልካም ጎና እንደ አዲስ እንድንጀምር እድል መስጠቷ ይመስለኛል ምናልባት ይኔን ታሪክ መናገር የፈለግኩት ወጣቶች ከኔ ህይወት ተምረው የሚሄዱበትን መንገድ ቆም ብለው ቢያስቡ መልካም ነው በሚል እምነት ነው ሲል ተወዳጁ የቤስ ቴሌቪዥን ፕሮግራም መሪ አስፋው መሸሻ በአንድ ወቅት ስለተለያዩበት አሳዛኝ ምክንያት ተናግሮ ነበር የተሻለ ኑሮ ካለው ቤተሰብ እንደተገኘ የሚናገሩ አስፋው አባቴ የዩኤም ነበር ስራውን የሚወድ በማህበረሰቡ ዘንድ ላቅ ያላክብሮት የሚሰጠው ግለሰብ ነው ምንም እንኳን ትውልዴ በመዲናችን አዲስ አበባ ቢሆንም ያደግኩት በተለያዩ ሀገራት ነው ኬንያ ታንዛኒያ እና ኡጋንዳ የልጅነት ጊዜን ያሳለፍኩባቸው ሀገራት ናቸው አስር በላይ በሚበልጡ የአፍሪካ ሀገራት ውስጥ በመዘዋወር ትምህርቴን ተከታትያለው እኔ መልካም ልጅነት ጊዜ የምለው ኬንያ አሳለፍኩትን ጊዜ ነው ብዙ ዓመታት እንኖር ያለ የማህበረሰቡ ማናኗር ከኛ ኢትዮጵያውያን ጋር ቅርር ባለው በዚህ አጋጣሚ የተለያዩ ሀገር ክፍሎችን ማየት መቻሌ ለነገሮች ያለኝን እይታ ጥልቅ እንደሆነ አድርጎታል አባቴ በተለያዩ አፍሪካ ሀገራት የነበረው ስራ ጠናቆ ወደ ኢትዮጵያ ከተመለስን በኋላ ከዚያም ለሌላ ስራ ወደ አሜሪካ መራን አሜሪካ የነበረው ነገር መልካምና ተስማሚ ስለነበር ኑሯችንን እዞ ለማድረግ ተገደድን ሲል አስፋው የተለያዩ የአፍሪካ ሀገራትን የተመለከተ የተማረበትንና የተዘዋወረ የተማረበትን ምክንያት ያስረዳል የ17 ዓመት ልጅ ያለው አስፋው አሜሪካን ሀገር በሚኖርበት ወቅት ነበር ኑሮም በአሜሪካ የሚል ፕሮግራም በማዘጋጀት በኤቢስ ቴሌቪዥን ማየት የጀመረው በዚህ ፕሮግራም አሜሪካን ሀገር ያሉ ነገሮችን ሲያስቃኝን የነበረው አስፋው ወደ ሀገር ቤት ከገባ በኋላ ከኤቢስ አመራሮች ጋር የቀረበለትን የአብረንን ስራ ጥያቄ ተቀብሎ ዳጎስ ባለ ገንዘብ አብሮ መስራት ጀመረ ሰርቶ እንደማይደክመው የሚነገርለት አስፋው የተቀናጣ የተመቻቸ ኑሮን ከሚኖሩት የሀገራችን አርቲስቶች መካከል አንዱ ነው ሰሜን ሆቴል አካባቢ ጂ ፕላስፋይ ፍንፃ ያለው አስፋው በንግዱ ዘርፍም የበኩሉን አስተዋጽኦ ለማድረግ ይንቀሳቀሳል በኤቤስ ቲቪ ከፍተኛ ተከፋይ ከሆኑት ውስጥ አንዱ የሆነው አስፋው በመጀመሪያ ወደ ሀገር ቤት የገባውት የልጅነት ጓደኞችንና ና ዘመዶችን ለመጠየቅ ነበር በዚህ መምጣቴን የሰሙት የኢቢስ የበላይ አመራሮች ሊያናግሩኝ እንደሚፈልጉ ሰማው እነሱን ለማውራት ቀጠሩ ይዤ ብዙ ነገር አውራን ሀገር ቤት ለ መኖር እቅድ አልነበረኝም ባቀረቡልኝ የስራ ዕድል ምክንያት ኑሮዬን ሀገር ቤት ሀብዬ ጀመሩ ለአንድ ሳምንት ፕሮግራም አስር ሺህ ይከፍሉኝ ነበር በዚህ ወቅት ያለኝ የስራ ልምድ ተደምሮ በሳምንት ሰላሳ ሺህ ያህል ይከፈለኛል ሲል እንዴት ወደ ኤዴስ እንደተቀላቀለና ስለሚከፈለው ዳጎስ ያለ ክፍያ ይናገራል ከሀገራችን ቴሌቪዥን ጣቢያዎች ውስጥ ለሰራተኞቹ ከፍተኛ ክፍያን በመክፈል ኢቤስ ቴሌቪዥን ተጠቃሽ ነው እነ ነጻነት ወርቅን የመሳሰሉ የኪነጥበቡ ዓለም ሰዎች በኢቤስ ከፍተኛ ደሞዝን ነው ያገኛሉ በሳምንት እስከ 50 ሺህ ብር ወይንም በወር እስከ 200 ሺህ ብር ያህል ይከፈለዋል ህይወት ኢትዮጵያ ውስጥ እንደተመቸ የሚናገረው አስፋው አግባ መኪና የምታገበው ለሚሉት ተደጋጋሚ ጥያቄዎች ይህን ሲል ተደምጧል በህይወት የመልካም ትዳሪዥ የነበር በኔ ድክመት ፍጻሜው ሳያምር ቀርቷል ምናልባት ከዚህ በኋላ ለምኖረው ህይወቴ ፈጣሪ ከፈቀዳት ንስት ጋር በአንድ ታዛስ ልኖር ይችላለሁ ግን አሁን ባለኝ ህይወት ሲበዛ ደስተኛ ነኝ በአፍላነት የወለድኩት ልጄም ትልቅ ሰው ሆኗል በዚህም ሲበዛ ደስተኛ ነኝ ሲል ተደምጧል ለኢቢስ ቴሌቪዥን የጀርባ አጥንት ከሆኑት አንዱ አስፋው መሸሻ በየትኛውም የሀገራችን ክፍል መወደድን አላብሶታል መሸሻ የሞት ደመቅ ሸብረቅ በሚሉ ካፉ በሚወጡ ወዛም ቃላቶች ይታወቃል እኔ የኢቢስ ቴሌቪዥን የጀርባ አጥንት ናቸው ከምላቸው ጥቂት ሰዎች መካከል አስፋው መሸሻ አንዱ ነው ቁም ነገርም በቀልዳው ማቅረብ የተሰጠው ጸጋ ነው